የተፈናቃዮችና የተረጂዎች ቁጥር መጨመር እንዳሳሰበው የአማራ ክልል ገለጸ። የተፈናቃዮችና የተረጂዎች ቁጥር ከ11.6 ሚሊዮን በላይ መድረሱን በየጊዜው መጨመሩ አሳሳቢ መሆኑን የክልሉ ኮሙኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነ ገልጸዋል። አቶ ግዛቸው ለኢትዮጵያ ፕሬስ ድርጅት እንደገለጹት የተፈናቃዮችና የተረጂዎች ቁጥር መጨመር አሳሳቢ ነው። የህወሓት ኃይል ወረራ በፈጸመባቸው አጋጣሚዎች አጠቃላይ ከአካባቢያቸው የተፈናቀሉ ዜጎች ከ11.6 ሚሊዮን በላይ አሻቅቧል። በየጊዜውም የተፈናቃዮችና የተረጂዎች ቁጥር እየጨመረ ይገኛል። ከዚህ ቁጥር ውስጥ 9.3 ሚሊዮን በጦርነት ጊዜ አካባቢያቸው በወረራ ላይ የነበረ ሀብት ንብረታቸውን የተዘረፉ፣ በወቅቱ ማምረት ያልቻሉና ከንግድ ስርዓት ውጭ ሆነው በመቆየታቸው ወደ ቀያቸው ቢመለሱም መሰረታዊ የእርዳታ ድጋፍና ሕክምና የሚፈልጉ ናቸው። ቀሪዎቹ ደግሞ ከዘመድ የተጠጉ በካምፕ የሚኖሩና ድጋፍ የሚፈልጉ ናቸው። ተረጂዎቹ የዕለት ምግብ፣ አልባሳት፣ የምግብ እጥረት፣ የሕክምናና የቁሳቁስ ችግርም እንዳለባቸው አመልክተዋል። የተፈናቃይ ቁጥር ለመጨመሩ ምክንያቱ አሁንም በህወሓት ኃይል ወረራ ውስጥ ያሉ የአማራ አካባቢዎች መኖራቸው ነው ያሉት አቶ ግዛቸው፣ አላማጣና አካባቢው፣ ኮረምና አካባቢው፣ ዋግ ላይ ሁለት ወረዳና በሶስተኛ ወረዳ ደግሞ ስድስት ቀበሌዎች በአሸባሪ ህወሓት ኃይል በወረራ ላይ ይገኛሉ ነው ያሉት። እንደ እርሳቸው ማብራሪያ በተመሳሳይ በሰሜኑ ክፍልም ነጻ ያልሆኑ የማይጠብሪና አዳርቀይና አካባቢዎች በጠላት ኃይል ስር ናቸው። ጠላት መንገዱን በሙሉ በመዝጋቱ ለእነዚህ ሰዎች እርዳታ ለማቅረብ አስቸጋሪ ሆኖብናል። እርዳታ የሚፈልግ የትግራይ ህዝብና ለአማራ ክልል ነዋሪዎችም እርዳታ እንዳይደርስ መንገዱን ዘግቷል። በአካባቢው የሚኖሩ ሰዎች ረሃብ ስለገጠማቸው እየሾለኩ ወደ አዋሳኝ ነጻ ቦታዎች እየገቡ ናቸው። በተያዘው ሳምንት ከዋግ ብቻ የተፈናቀሉ 65 ሺህ ደርሰዋል። ረሃብን ሸሽተው የሚገቡ የትግራይ ተወላጆችም አሉ። መንግስት ለእነዚህ ሰዎች ሰብአዊ እርዳታ ማቅረብ አለበት ሲሉም አብራርተዋል። እነዚህ ተፈናቃዮች ከ1.3 ሚሊዮን ኩንታል በላይ እህል ያስፈልጋቸዋል። በመሆኑም እነዚህን ሰዎች ለመመገብ ከፍተኛ መጠን ያለው ገንዘብ ያስፈልጋል ያሉት አቶ ግዛቸው የተሟላ የሰብአዊ ድጋፍ ለማድረግም ጥረት እየተደረገ ይገኛል ብለዋል።